የዩቲዩብ ቤተሰቦቼ እንዴት ናችሁ? ፈቲ ኩሽና ነኝ። እስቲ ቀለል ያለ ቁርስ የሚሆን በ8 ደቂቃ ውስጥ የሚደርስ ቁርስ ላዘጋጅላችሁ። ስቶቫችንን እናግለዋለን። ከትፌ ያዘጋጀሁት ቲማቲም አለ። ቲማቲሙን ልጣችሁት ነው ቆዳውን። እዚህ ጋር 2 ቃሪያ አለ። ዘይታችንን እዚህ ጋር እናደርጋለን። አቮካዶ 3 አቮካዶ። እንግዲህ ያው የሰው ብዛት እያያችሁ መጨመር ነው። ዘይታችንን እዚህ ጋር አቮካዶአችንን እንደዚህ እንቆርጥና 2 ቦታ እናካፍላለን። ፍሬውን እናወጣለን። በጣም ጣፋጭ ቁርስ ነው። ጣፋጭ ለኛ ጠቃሚነትም አለው። ወደ ዩቲዩብ ስለመጣችሁ በጣም እናመሰግናለን። እንግዲህ ላይክ ሼር አንዱ አቮካዶ ራሱ ይዩት እንዴት ቆንጆ አቮካዶ ነው። አቮካዶ እንዲያደርገው በጣም ቀላል ሰዓት የማይፈጅ ጣፋጭ ለአራት ሰው በቂ ነው በጣም 3 አቮካዶ ለ4 ሰው። በዛ ላይ ጣፋጭ ነው። በጣም ሞክሩት። በጣም ቀላል ነው። ብዙ ግብአት አይፈጅም። የአቮካዶም ጠቃሚ ነው። በውስጥ ብዙ ሽንኩርታችን እዚህ ጋር ውሃ መጥቶልናል። ዘይት እናደርጋለን። እንደዚህ ከተጠበሰልን በኋላ ሽንኩርታችን እንደዚህ ከተጠበሰ በኋላ ቲማቲማችን ከተነ ያዘጋጀነው ቲማቲም እንጨምራለን። እንደዚህ ካደ በኋላ ቲማቲሙ በጣም ጣፋጭ ነው። በጣም ትወዱታላችሁ። ሞክሩት። ሰብስክራይብ ሼር እያደረጋችሁ የለቀቁትን ቪዲዮ እንዲመጣላችሁ ለሁሉም እንዲደረስ ሰብስክራይብ ሼር ማድረግ አለባችሁ። ቆንጆ በርበሬ ትንሽ ቆንጆ በርበሬ ለጣዕም በርበሬ ካደረግን በኋላ ከኛው ስጋን ያስንቃል። ስጋ በጣም ጣፋጭ ነው።
ትንሽ ጨው ትንሽ ከጠበስን በኋላ ለ3 ደቂቃ ያህል ከዛ አቮካዶአችን እናደርጋለን። አቮካዶአችንን እንትን ከጨመርን በኋላ እሳቱን እናጠፋዋለን። ቃሪያ በቃ ለመብላት ዝግጁ። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ሰርታችሁ ሞክሩት፣ በጣም ጣፋጭ ነው። ወደ ሳህናችን ይበቅቶታል። ወደ ሳህናችንን እንገለብጠዋለን። አያምርም? ይሁት እስቲ በጣም ነው የሚያምረው። ሰብስክራይብ፣ ሼር ተከታተላችሁን ከልብ አመሰግናለሁ። ባይ